አምላክ ለኛ ብሎ ቢያፈሰው ደሙን ለምን ከለከለች ፀሐይ ብርሃኗን የከበረው ስጋ የከበረው ደም በመስቀል ላይ ዋለ ኢየሩሳሌም እዩት ኢየሱስን መስቀሉ አማሩ ለተመራመረው ብዙ ነው ምስጢሩ ቢመቱት ቢሰቅሉት ቢያላግጡበት ምንም አላገኙም ከሱ ዘንድ ስህተት ፈጣሪ መሆኑ ምስጢሩ ገብቷት ጌታን አልይዝም አለች ግዙ መሬት እስቲ ተመልከቱት መስቀሉ ማማሩ ብትመረምሩት ብዙ ነው ምስጢሩ ይሄ ታላቅ ንጉሥ ሲገለጥ በሰማይ የናቁት የወጉት ይሉለታል ዋይ ዋይ ምድርና ሰማይ ከፊቱ ሲሸሹ ወደ ልግባ ይላል ትልቁ ትንሹ እስቲ ተመልከቱት መስቀሉን ማማሩ ብትመራመሩት ብዙ ነው ምስጢሩ በወልድ ልብ ውስጥ ያለች ፍቅር ነች ፍጹሚቱ Yes,